በራስ የመተማመን ስሜታችን ለመገንባት ስድስት ህግጋት የራስ መተማመን ስሜታችሁ ለመገንባት አሁን ምን ማድረግ ትችላላችሁ? ከዚህ ቀጥሎ ያሉት የብቃት ማጣት አመለካከቶችን ለመቅረፍና እምነትን በተግበርን ለመማር የሚያገለግሉ በቀላሉ ሊተገበሩ የሚችሉ ስድስት ህግጋት ናቸው። በሺ የሚቆጠሩ ሰዎች እነዚህን ህጎች ተጠቅመው ስኬታማ መሆናቸውን መስክረዋል። እናንተም ተግባቸው በራሳችሁ ላይ እምነት ታጎለብታላችሁ። አዲስ የተስፋ ስሜትም ይኖራችኋል። ሰላም እንዴት ናችሁ ውድ የዩቲዩብ ተከታታዮች? በዛሬ ቪዲዮ በራስ የመተማመን ስሜታችንን ለመገንባት የሚያገለግሉ ስድስት ህግጋት አቀርብላችኋለሁ። እንድትከታተሉ በትህትና እጠይቃለሁ። አንደኛ፣ በአእምሯችሁ ውስጥ ራሳችሁ ስኬታማ ሰው ነኝ ብላችሁ በማይፋቅ መልኩ ቅረጹት። ይህን ምስልም ጠበቅ አድርጋችሁ ያዙት። ወለም ዘለም እንዲል አትፍቀዱለት። ራሳችሁን በፍጹም እንደ ተሸናፊ አታስቡ። አእምሯችሁ እንደ መገባችሁት ሆኖ እንደሚገኝ በጭራሽ አትጠራጠሩ። ከተጠራጠራችሁ እጅግ አደገኛ ነው። ምክንያቱም አእምሯችሁ ሁል ጊዜ ለማጠናቀቅ የሚፈልገው የሰጣችሁትን የቤት ስራን ብቻ ነው። ስለዚህ በዚች ቅጽበት ነገሮች ምንም አይነት መጥፎ መልክ ቢኖራቸውም ስለ ስኬት ብቻ አስቡ። ሁለተኛ፣ ማድረግ ስለምትፈልጉት ነገር በሚመለከት አሉታዊ አስተሳሰብ ወደ አእምሯችሁ በመጣ ቁጥር እርሱን ለማስወገድ ሆን ብላችሁ አወንታዊ ሐሳብን አስቡ። ሶስት፣ ገና ለገና ይህ ያጋጥመኝ ይሆናል ብላችሁ በአእምሯችሁ ግምታዊ እንቅፋቶችን አታጠራቅሙ። እንቅፋት ተብዬዎቹ በሙሉ ዋጋ ቢስ አድርጓቸው። ሊያደርሱት የሚችሉ ጉዳቶችን መጠን ቀንሱት። ችግሮች እንዲፈቀዱ ተገቢ የሆነ አመለካከትና ተገቢ የሆነ መፍትሄ ሊያገኙ ይገባል። ነገር ግን ችግሮችን ከእውነታና ከትክክለኛ ማዕዘናቸው እዩዋቸው። በፍርሃት ሐሳቦች አማካኝነት ገጽታቸው ሊቀየር ይችላልና። አራት፣ ለሌሎች ሰዎች ፍርሃታዊ ከበሬታ አይኑራችሁም። እነሱንም ለመምሰል አትሞክሩ። እናንተ ልትሆኑት ከምትችሉት በላይ ማንም ሰው እናንተን ሊሆን አይችልምና። በተጨማሪም ማስታወስ ያለባችሁ ነገር ምንም እንኳን አብዛኞቹ ሰዎች በራስ የመተማመን ገጽታና ባህሪ ያላቸው ቢመስሉም በውስጣቸው ልክ እንደናንተ በፍርሃትና በራሳቸው ላይ በጥርጣሬ የተሞሉ መሆናቸውን ነው። አምስት፣ የምታደርጉት ነገር ለምን እንደምታደርጉት ሊያስረዳችሁ የሚችል ብቃት ያለው አማካሪ ይኑራችሁ። በአብዛኛው ጊዜ በልጅነት ወቅት የሚጀምሩት የበታችነትና በራስ አለመተማመን ስሜቶች ምንጭ ምን እንደሆኑ ተረዱ። ያለማወቅ ወደ ድህነት ይመራልና። ስድስት፣ ስለ ራሳችሁ ችሎታ ትክክለኛ ግንዛቤ ውሰዱ። ከዚያም በአስር ከመቶ ከፍ ለማድረግ ተጣጣሩ። ግን በፍጹም ራስ ወዳድ አትሆኑ። ይልቁንም ጤናማና የማያሳፍር ባህሪ አጎልብቱ። በራስ የመተማመን ስሜታችንን ለመገንባት የሚጠቅሙ ስድስቱ ህግጋት እነዚህ ናቸው። ጠቃሚ ሆኖ ካገኛችሁት ሌሎች ሰዎች እንዲከታተሉት ቪዲዮውን ሼር አድርጉት። ሐሳብ አስተያየታችሁ ኮሜንት ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።